سلام ديزاينروچ እንዴት ናችሁ? እሺ ለዚህ ዙር ከባለፈው ሁለት ሳምንቶች ነጥብ ሰብስባችሁ መጣችኋል። ዛሬም እንደዛው እንቀጥላለን በሶስተኛ ዙር። የዛሬውን ቻሌንጅ ግን እዚህ አልነግራችሁ። አንድ ቦታ ይዣችሁ ሄዳለሁ ተከተሉኝ። የሆነ ቦታ ተሄዳላችሁ ስለሆነ የታባል ነው ወይ እንደዚህ? ብቻ የሆነ ኢንስፓየር የሚያደርገን ነገር ምናገኝበት ቦታ ላይ ነው እንደምንወሰድ አስቤ ነበር። ማለት ከወርክሾፕ ተይዘን ስንሄድ ያው የሆነ ሰርፕራይዝ እንዳለ ነው ያው የገመትነው ሁላችንም። እኔ ወጣ ብላችሁ የሚባል ቻሌንጅ ሁሉ ጊዜ መዝናኛ ነው ይመስለኛልና ኢንጆይ ምናደርግ ነው የሚመስለኝ። ወይም ደግሞ እዛ ቦታ ላይ ሄደን ኢንስፓየር ምናደርግባቸው ጀስት ያንደነ ፓርክን ተጠጡ ምናምን እንደዛ ነው ኤክስፔክት ያደረኩት። ያው ለመዝናናት ካልን ጉጉት ይመስለኛል ያሰብኩት። የሆነ ፓርክ ወይ የሆነ ቦታ ሄደን እዛ በመናየው ምናምን inspiration ከሱ ወስደን ስኬት አርጉ ምናምን ልንባል ነበር የመሰለኝ። ያው ሌላ ቦታ ነው ሲባል ይሄን ነው ብዬ መደምደም ባልችልም በጣም ብዙ አይነት ነገር ከዚህ በፊትም ልክ እንደዛ አይነት ነገር አጋጥሞን ስለሚያቅ አስበንና ሄደን ያገኘነው ነገር የተለያየ ስለሆነ እንዲህ ነው ብዬ መወሰን አልቻልኩም። ግን በጣም ብዙ አይነት ግምቶች አይምሬ ላይ ተመላለሱ ነበር። እሺ ዲዛይነሮች ቻሌንጃችሁን የምትሰሙበት ቦታ ላይ ናችሁ። እናት ባንክ እንገኛለን። የዛሬውን ቻሌንጅ የሚነግሯችሁ የእናት ባንክ የኮርፖሬት ሰርቪስ ምክትል ፕሬዝዳንት ወይዘሮ ገነት አጉስ ናቸው። ለተወዳዳሪዎች ቻሌንጁን ይንገሩልኝ። አመሰግናለሁ። እንኳን ወደ እናት ባንክ በደህና መጣችሁ። ስለመጣችሁ ደስ ብሎናል። እንደምታዩት ዛሬ እናት ባንክ ይህንን ትመስላለች። እንደመጣችሁ ስለ ባንካችን ትንሽ ብሪፍ ላርጋችሁና ከእናንተ ምን እንደምንጠብቅ አነግራችኋለሁ ማለት ነው። እናት ባንክ ምናልባት ሰምታችሁ ሊሆን ይችላል ወይንም ታቋትም ይሆናል። እናት ባንክ በ11 ባለ ራዕይ ሴቶች የተቋቋመች በ2011 እንደ አውሮፓ አቆጣጠር የተቋቋመች ባንክ ናት። ዛሬ ላይ ከ18000 በላይ ሼር ሆልደርስ ወይንም ባለ አክሲዮኖች አሉን። ባንካችን በተለየ የተቋቋመበት በዋናነት አገልግሎት የሚሰጠው ለሁሉም ኢንክሉሲቭ የሆነ ባንኪንግ ሰርቪስ ይሰጣል ወይንም አካታች የሆነ ሁሉንም ህብረተሰብ ማካት የሚያካትት የባንኪንግ አገልግሎት ይሰጣል። በተጨማሪ ግን ሴቶችን በኢኮኖሚ የሚደግፍ ወይንም የሴቶችን የኢኮኖሚ አቅም የፋይናንስ አቅም የመደገፍ ተጨማሪ ሚሽን ይዞ የተቋቋመ ባንክ ነው። ልዩ የሚያደርገን ከተቋቋምንበት በኋላነት አንዱ ስማችን ነው። እናት የሚለው ስማችን ልዩ ያደርገናል። እናትን ማያቅ የለም ወይንም እናት የሌለው ስለሌለ እናት የኛ ትልቁ መገለጫ ወይንም ብራንዳችን ነው ስማችን ማለት ነው። ከዛ ውጪ ከተቋቋመን ወይንም ወደ ስራ የገባ ነው 2013 እንደ አውሮፓ አቆጣጠር ነው። ዛሬ ላይ 8 አመት ሆኖናል። 64% በቁጥር የሚሆኑት በሴቶች ባለቤትነት የተያዘ ነው። ሰራተኞቻችንም እንደዛው 60% ሴቶች ናቸው፣ 40% ወንዶች። ደንበኞቻችንም በአብዛኛው ወንዶችንም ሴቶችንም የያዘ ደንበኛ ነን። ከዛ ውጪ እናት ባንክ ልዩ የሚያደርጋት እጣን አለን።
ስትገቡ ምናልባት ማስክ ስላረጋችሁ አልሽትታችሁ እንደሆነ አላውቅም። ዩኒክም ያደርገን ልዩ እጣን አለን፣ የሎሚ ፍሌቨር ያለው እጣን አለን። ስለዚህ እናት ባንክ ሁሉም ሰው ወደኛ ሲመጣ እናት በጠረኗ እንደምትለይ እኛም የእናትነትን ስሜት ወይንም ፍቅሩን ወደ ህብረተሰቡ ለማንጸባረቅ እቺ እጣን በሁሉም ቅርንጫፎቻችን ተመሳሳይ የሆነ ሴት አፕ አለን። 61 ቅርንጫፎች አሉን። ዛሬ በእነዚህ በ61ም ቅርንጫፎቻችን ተመሳሳይ ሴት አፕ እንደዚሁ አይነት አንድ አይነት ዩኒክ ብራንድ አለን። ያልኳችሁ አንዱ ይሄው ነው። ሁሉም ቅርንጫፍ ላይ ብንሄድ ይህንኑ ነገር እናገኛለን። እጣኑ ዩኒክ ያደርገናል። ዩኒፎርሞቻችን ዩኒክ ያደርጉናል። ቅድም ወደ አገልግሎታችን ስመጣ ሰርቪሱ ለሴቶች እንሰጣለን ያልኩትን ሰርቪስ በመምሪያ ደረጃ በብቸኝነት ካሉት ኢትዮጵያ ውስጥ ካሉት ባንኮች በብቸኝነት የሴቶችን የፋይናንስ እገዛ ለመስጠት ወይንም ደግሞ አቅማቸውን ለማጎልበት የሚያግዝ መምሪያ ወይንም ዲፓርትመንት በዳይሬክተር ደረጃ የተቋቋመላት ባንክ ናት። እንዲሁም የቁጠባ ሰርቪሳችን ተጨማሪ ወለድ ለሴቶች እንሰጣለን። በጣም ልዩ የሚያደርገን ዶር ቱ ዶር ሰርቪስ እንሰጣለን። ደንበኞቻችን እዚህ መምጣት ባይችሉ ቤታቸው ድረስ እየሄድን ወይንም ቢሮአቸው ድረስ ያሉበት ቦታ በመሄድ ዶር ቱ ዶር ሰርቪስ እንሰጣለን። እንግዲህ ወደ ዛሬ ቻሌንጅ ስመጣ እናንተን ይሄን ያህል ትንሽ ባክግራውንድ ከሰጠው ምን ፈልገው ይሄንን ያያችሁትን ዩኒፎርም ብራንዱን የጠበቀ ጊዜውን የጠበቀ እናት ባንክን አግሉቶ ከህዝቡ ጋር ሊያስተዋውቃት የሚችል አዲስ ዩኒፎርም በእናንተ ዲዛይን ተደርጎ እንዲቀርብልን ስለፈለግን ነው። ይሄንን ይመስላል። አመሰግናለሁ። ቻሌንጁ ምንም አይልም። ከዚህ በፊት ዩኒፎርም ቻሌንጅ ተሰጥቶን ነበረ። የሚለየው ፎርማሊቲው ነው። ይሄ ለባንክ መሆኑና ከዚህ በፊት ደግሞ ለትራቭል ኤጀንሲ መስራታችን ነበርና ይዛኔ የአፍሪካን ተችም ሆነ የኢትዮጵያን ተች ወይ ወጣ ማድረግም እንችል ነበረ። አሁን ግን ሞር በጣም ስታንዳርዱን የጠበቀ መሆን አለበትና ያ ነው ትንሽ የሚለየው እና ደና ነው። ቻሌንጅ መጀመሪያ ሲነገረን አስቢ ነበረው የሆነ ኢንስፓየር የሚያደርገን ቦታ ተወስደን ኢንስፓይሬሽን ከዛ ወስዳችሁ ስሩ እንባላለን ብዬ ነበር ያሰብኩትኝ። ቻሌንጁ ኦልሞስት ጥሩ ነው። ያው እንደ ቻሌንጅ የተለያየ ቻሌንጅ መምጣቱ ቆንጆ ነገር ይመስለኛል እና ኢትስ ጉድ አይ ቲንክ። በተለይ ደግሞ እንደዚህ ባንክ ላይ ኦልሞስት ጥሩ ባንክ ነው፣ እድሉን አግኝተሽ መስራት ቀላል ነገር ነው ብዬ አላስብም እና ለእኔ ጥሩ ቻሌንጅ ነው ብዬ ነው የማስበው። ያው ቻሌንጁ ማለት ምንም አይልም ማለት ይከብዳል። እንትን ነው፣ ከባድ ነው። ለእኔ ከባድ ነው፣ ግን ያው የተቻለኝን እያደረግኩ ነው ያለሁት። ያው ቻሌንጁ ትንሽ አስቸጋሪ ነው የባንክ ዩኒፎርም ከመሆኑ አንጻር። በጣም ክሬቲቪቲ መብዛት የለበትም፣ ፎርማሊቲውን ማሟላት ስላለበት ትንሽ ያስቸግራል። እሱንም ለመጠበቅ ሁለት ደግሞ አዲስ ነገርም ለመጨመር በምትሄድበት ሰዓት ላይ እሱ ትንሽ አስቸጋሪ ነው። እሱ ትንሽ ይከብዳል። ስለዚህ ዛሬ በጀታችሁን ዩኒፎርሙን የምትሰሩበትን በጀታችሁን ለሜንተሮቹ ለአቶ ጥላሁን በዚህ በሞባይል ባንኪንግ በእናት ባንክ ዩኤስኤስዲ ኮከብ 845 መሰላል ተጠቅሜ ያስተላልፍለታለሁ። እናንተ እሱ ያስተላልፍላችኋል ማለት ነው። ኮከብ 845 መሰላል ዩኤስኤስዲ የሚባለው ቀላልና ሁሉም ሰው ሊጠቀመው የሚችል በሁሉም አይነት ሞባይል፣ ስማርት ሞባይል የማይፈልግ በሁሉም አይነት ሞባይል ኢንተርኔት የማይፈልግ አገልግሎት ስለሆነ ሁሉም ቀላል ስለሆነ ነው እሱን መርጠን ለአቶ ጥላሁን በዚህ ያስተላለፍን። ዩኒፎርም የእናት ባንክ ዩኒፎርም ነበረ እንድንሰራ የተደረገው፣ ግን ጥሩ ነበረ ቻሌንጅ። ከዛ ያው ቦታው ስንደርስ እናት ባንክ እንደሆነ ተረዳሁኝ። ያው ዩኒፎርም ለእነሱ ዩኒፎርም እንደሚሆን ከዛ በኋላ ግልጽ ሆነልኝ። ወደ ከወርክሾፕ ይዘውን ሲወጡ ያው ሰርፕራይዝ ስለሆነ የሆነ ቦታ እንደምንሄድ ያው ገምቻለሁ፣ ግን ዩኒፎርም ቻሌንጅ ይሆናል ወይ ደግሞ ለባንክ ይሆናል ብዬ አላሰብኩኝም። ያው ዩኒፎርም ከዚህ በፊት ስለሰራን ደግመን እንደዚህ አይነት ቻሌንጅ ይሆናል የሚል ግምት አልነበረኝም። ግን
ጥያቄ ነበር እዛ እስክንደርስ ድረስ እሺ በጀታችሁ ደርሶኛል ለዛሬው ቻሌንጃችሁ አንድ የወንድና አንድ የሴት ዩኒፎርም ነው መታዘጋጁት ስለዚህ የያንዳንዳችሁን በጀት የእናት ባንክ የሞባይል ባንኪንግ USSD ኮድ በመጠቀም ኮኮብ 845 መሰላል ላይ ተጠቅሜ አስተላልፍላችኋለሁ ያንዳንዳችሁ በጀታችሁ ደርሷችኋል አይደል እሺ የተመደበላችሁን በጀት ተጠቅማችሁ ገበያ ሄዳችሁ የሚያስፈልጋችሁን ማቴሪያል ተገዛላችሁ ማለት ነው ለዛሬው ቻሌንጅ 14 ሰዓት ይኖራችኋል ዲዛይናችሁን ለማዘጋጀት መነሻ ሐሳብ እንድታገኙ ያህል ባንኩ ጋር ዞር ዞር ብላችሁ ማየት ትችላላችሁ ቀደም ሲል የተገለጸላችሁን ሐሳብ ከሱ በመነሳት ዲዛይናችሁን ታዘጋጃላችሁ ማለት ነው ስለዚህ እንደ ኢንስፓይሬሽን አሁን እሱን ትመለከታላችሁ ከዛ በመቀጠል ዲዛይን ታረጋላችሁ ማለት ነው ስለዚህ ለስኬች 20 ደቂቃ ይኖራችኋል መልካም እድል ሰላም እንዴት ነሽ? ሰላም። እሺ እስቴደን በልብሳችሁ ተወዱታላችሁ ምቾት ይሰጣችኋል ካለሩን ንገሪ። ኖርማሊ ልብሱ ምቾት ይሰጣናል ግን ከካለሩ አንፃር ከሆነ ሸሚዙ ብዙም አይደለም። እስካርፓ ምንድናት እዚህ ጋር ያደረጋችኋት? እቺ የእናት ባንክ ልዩ መገለጫ ከረባታችን ናት የሴቶች ማለት ነው። እናት ነጠላ መልክ የተሰራች ናት። ካለሩ ደስ ይለናል። ምቾት አለው ለየት ያለሽ ነገር ስለሆነች ደስ ይላል። ኦኬ አስተሳሰሩ ግድ እንደዚህ ነው መሆን ያለበት ወይስ በፈለግ ነው ስታይሉ ማሰር እንችላለን? ስለዚህ ምርጫችሁ ነው አንድ አይነት ያሰራችሁ? አንድ አይነት ሆነን ነው እንጂ እንደፈለግን ሆኖ ግን አንድ አይነት ማሰር እንችላለን። እሺ ከታች ስምት ለብሱት? ከታች እርሳስ ከለር ሆኖ ጉርድ ነው። ጉርድም በጉርድም በሱሪ ነው ማለት ነው። በሱሪም በጉርድም ማድረግ ትችላላችሁ። ከስፋት አንፃር ኮምፎርት ምቾት አለው ማለት ይዛችኋል? ሳይዙ ከፍ ማለቱ እናም ቁመቱ? ቁመቱ ከጉልበት በላይ ነው ጥሩ ነው ለኔ ማለት ነው። ስፋቱም በልኬ ስለሆነ የተሰራው ትክክል ነው። ልብሱ ከከለሩ አንፃር ብቻ ነው ቅሬታ ያለኝ ማለት። ቀሚሱንም ማለት ነው? ከቀሚሱ ሳይሆን ከቀሚሱ እኛ አዲስ ነገር ስንሰራ ብትሰራላችሁ ምን ያህል ተቀበልታላችሁ? የሚመች መስሎ ከታየን ወይም ደግሞ የእናትን ሎጎ የሚገልጽ ከሆነ እንቀበለዋለን። እሺ አመሰግናለሁ። እሺ መልካም ቀን። መላው የሚጠፋ አላንዳንድ ቀን በህይወት ስኬትን ፍለጋ የሚደክሙበት ለውስብስብ ቀኖ መፍትሄ ይፈልጋሉ? ለመንገላታቶስ ቅልጥፍናን ይሻሉ? እናት ባንክ የግዥና ሽያጭ ልውውጥን ባሉበት ለመገበያየት እናት ባንክ ከሥራ ገበታው ሳይነሱ ባሉበት ቦታ ወደሚፈልጉት ሰው ገንዘብ ለማድረስ የኢንተርኔት ባንኪንግ ከየትኛውም ቦታ ሆነው የባንኩን አገልግሎቶች ለመጠቀም የሞባይል ባንኪንግ በማንኛውም ሰዓት ገንዘብ ወለማውጣት የኢቲኤም አገልግሎት
ግዜና ቦታን እናት ባንክ አቀምሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደና እናት ባንክ ትንሽ ባንኩ ብዙ ካለር ይጣቀማልና ያንን ካለር ባላንስ ማድረግ ይከብዳል። ስፔሻሊ ገለጻ ሲደረግልን ግዴታ መጠቀም ያለብን ነገሮች ነበሩና እነሱን ኮንትራስት አድርገን እያንዳንዱን ባላንስ አድርገን ልብስ ላይ ለማምጣት ይከብዳል ብዬ አስባለሁ። እንደኔ ግን ያው በተቻለኛ ግን ቢሆን ብዬ ምገምተውን እየሰራሁኝ ነው። ሞር ዲዛይን ለማድረግ ትንሽ ሚዝ ነገር አለው የአካውንታንቶች ስለሆነ በጣም ዲዛይን ምናም ለመፍጠር ይዛልና ፎርማል ነገር ስለሆነ ትንሽ የሚከብድ አይነት ስሜት አለ። ይሄኛው ሊሚቴሽኑ በጣም ሃይ ነው ማለት ፕሮፌሽናል የሆነ ዲዛይን ይፈልጋል። ሊሚቴሽኑ በጣም ከፍተኛ ነው። እናት ባንክ ደግሞ የራሱ የሆነ ከዚህ በፊት ዩኒፎርም ያለው ባንክ ነውና በጣም ሊሚትድ ነው። ካለሮቹ በጣም ሊሚትድ ናቸው እና እንደፈለግን መስራት አትችም። እና አሴ ቻሌንጅ ግን ጥሩ ብዬ ወስደዋለሁ ማለት ባለሽ ሊሚቴሽን ቦታ ላይ ዲዛይን ሰርቶ ማቅረብ ከባድ ነው። እንዲሁም ደግሞ ማለት አለባበሳቸው ጥሩ ስለሆነ ሳትቀይሪ ብታቀርቢው ጥሩ አለባበስ ነው። ግን እንደ ዲዛይነር ቀይራ አምጣስ ትባይ የራስሽን ታች ማስገባት ይፈልጋልና ባለው አለባበስ ባለው ፕሮፌሽናል አለባበስ ዲዛይን ክሬት ማድረግ ለየት ያለ ቻሌንጅ ይመስለኛልና ትንሽ ከበድ ይላል። ማሰብ ይጠይቃል። ልብሶቹ በጣም ማሰብ ይጠይቃሉ። ምክንያቱም ወጣ ያለ ዲዛይን አይፈልግም። በጣም ሲምፕሊሲቲ ይፈልጋል። ስታንዳርዱን መጠበቅ ይፈልጋል። ካለሩን ባላንስ ማድረግ ይፈልጋል። እና ፓተርን ላይ በጣም ያንዳንዱ ነገር ፎከስ አድርጋ ስለምትሰራ በጣም ሙሉ ኮንሰንትሬሽን ይፈልጋልና ፈትኖኛል ብዬ ለማለት ደፍራለሁ። አይ ቲንክ አው ቻሌንጁ የወንድም የሴትም ማለት ሁለቱም ከስተመር ሰርቪስ ላይ የሚሰሩ ሰራተኞችን ነው ዩኒፎርም የምናለብሳቸውና ወንድም ሴትም ስለሆኑ ችግር የለውም። ሴትና ወንድም ሆናቸው ግን እንትን ማለት የወንዱም የሴቱም ቱ ፒስ ስለሆነ ምንሰራው ሱሪና ሸሚዝ የሷም ደግሞ ስካርትና እንትን ሸሚዝ ስለሆነ ምንሰራው ልብሱ በዛ ነው እንጂ ከዛ ውጪ የሚከብድ ነገር የለውም። ሰላም፣ እንዴት ነህ? ዲዛይነር አህመድ እባላለሁ። ከምቾት አንፃር እና ላይንም ለከስተመር እንዳይሰለች አዲስ ከመሆን አንፃርና እንዲሁም ከቫራይቲ አንፃር እንትን ካንተ መረጃ መውሰድ ፈልጌ ነው። ከንጽህና አንፃር አው ይኖረዋል፣ ግን ያው የባንኩ ደግሞ አርማ ነጭ፣ ሰማያዊ፣ ቀይ አካባቢ እና ቤጅ ከለር ወይ ደግሞ እርሳስ ከለር ስለሆነ ከነጭ መውጣት አይጠበቅበትም ብዬ አስባለሁና በዛ ምክንያት ነጭ መሆኑን እንደግፋለሁ። እና ነጭ ግን መቆሸሽ አለው። ያው እንት እንዳልኩ እዚች አካባቢ ጋር አንገቷ ላይ የሚቆሽሹ ፓርቶች ላይ የሚቆሽሹ ኮላሩን ላይ ሌላ ነገሮች ቢገባበት ሞር የተሻለ ነው ለታስ ከሁለቱም ሳይድ ያላጣ እንት መሆን ይችላል ማለት ነው። ከምቾት አንፃር የጨርቁ ዲዛይን የጨርቁ አይነት ቢለወጥ ነው እንጂ ከሸሚዝ መውጣት ስለማይችል፣ ግን የጨርቁ አይነት ብዙ አይነት ጨርቆች ስላሉ ለሰውነት የማቃጠል ባህሪ የሌላቸው ሞር ኮተን የሆኑ ነገሮች ቢሆኑ ሞር አትራክቲቭ ነው የሚሆኑ ስለባ። እሺ፣ ሰላም። እሺ፣
ጥያቄ አላችሁ? እሺ ዲዛይነር አህመድ ይባላል። ስለተሰጠኝ ድል አመሰግናለሁ። በተለይ የሴቶቹ ስካርት ላይ ቁመቱ ላይ መስራት ያለብን እንደፈለግን ነው ማለት አዲስ ነገር ማቅረብ እንችላለን ወይስ ሊሚቴሽን አለው? ቀሚሱ ሁኔታ ማለት እሱ መጠየቅ ፈልጌ አመሰግናለሁ። ዩኒፎርማችን ፕሮፌሽኑን የጠበቀ ደንበኞቻችን ለአይና ፕሮፌሽኑን የጠበቀ ስለዚህ ሊሚቴሽን የሚኖረው ምናልባት ቁመት አካባቢ ጥንቃቄ ሊደረግልን ይገባል። ምክንያቱም ደንበኞችን አገልግሎት ነው የምናቀርበው። ስለዚህ አገልግሎቱን ስናቀርብ አይናቸው ላይ የሚማርክ ስነ ስርዓት ያለው ፕሮፌሽን እንዲተማመኑብን እንፈልጋለን። ያንን መግለጽ የሚችል ቢሆንልን እንመርጣለን። ስለዚህ ስካርቱ እንዳያችሁት በጣምም ከፍ ያላለ በጣምም ያረዘመ ቢሆንልን እንመርጣለን። እሺ እንትን ግዴታ ማለት ከለር ሚባል አለ ማለት እንደዚህ ማረጋችሁ መጠቀማችሁ ይባላል ወይ ይሄ መቅረት አይችልም የሚባል ከለር አለ? አዲስ ከለር አናስገባም። አይ ከእነዚህ ሆነ እነዚህ ሆነ ሸሚዛችን ነጭ ቢሆን አለዚያም ደግሞ በጣም ላይት ግሬ እንድትሞክሩት ምናልባት አዲስ ነገር ከእናንተ ስለምንጠብቅ ብትሞክሩት ነው እንጂ የተለመደውን ይዘቱን ይዞ ግን ኳሊቲ ያለው እናት ባንክ ልዩ መለያ ሚሆንላት ደንበኞቿ ጋር ፍቅር የሚያስተሳስር የማይረሳ ገብቶ ሲወጣ አንድ ደንበኛ ርፍ ብሎ ልቡ ይዞ ተከትሎት የሚሄድ ነገር እንዲሆንልን እንፈልጋለን። እነዚህን ከለሮች ያው ታሳቢ የሚደረግ እንመርጣለን። እሺ የኔ ጥያቄ ስካርፍ አድርገው አይቻቸዋለሁ ሴት ሰራተኞቹ እና ስካርፉ እንዲሆን ማለት እንዲህ በጣም የሚፈልግ ነገር ነው ወይስ ማስቀረት የሚቻል ነገር ነው የሚለው? እስካሁን አላስቀረም። 8 አመት በተከታታይ የተደረገ ነገር ነው። ስለዚህ እንደ ግዴታ ሳይሆን አይነቱ ያው በእናንተ በዲዛይን ቢሰራልን እንመርጣለን የተሻለ ኳሊቲ። እሺ መልካም እድል። እንግዲህ ጥሩ ነገር እንጠብቃለን። እናመሰግናለን። መጀመሪያ ስኬች ያወጣሁት ዲዛይን ነበረ፣ ግን እኔ ባሰብኩት ነበረ ስኬች ያደረኩትኝና ስኬች ካደረኩኝ በኋላ ከግዴታ መቅረት የለባቸው የተባሉ ኢንፎርሜሽኖች ሲሰጡን ላይክ እንደ ከረባት ምናምን ስታንዳርዱን መጠበቅ አለበት ሲባል ትንሽ ከዲዛይኔ ጋር ተጣረሰ። ግን እሱን ከሰማሁት አንፃር እሱን ባላንስ ለማድረግ ሞከርኩኝ። ሌላው ጨርቅ በጣም ስለተቸገርኩኝ በመፈልገው ከለር ቶን ስላላገኘው ይመጣል ለማለት ትንሽ ይከብደኛል፣ ግን የቻልኩትን እየሞከርኩኝ ነው። ያው ቋሚ ስለሆነ የሁሉም አንድ አይነት ከለር የከለሩ ያው ብዙ ቻሌንጅ የለውም፣ ግን እንደ ግል ብዙ አይነት ከለር ስለሆነ ከለሮቹን ለማዋሃድ የተቻለኝን አቅም ተጠቅሜያለሁ። ያው አሪፍ ይመስለኛል እኔ እንደወሰንኩት ዲዛይን። እንደ ከለር እኔ በጣም ወድጃለሁ። ኖርማሊ እኔ መመርጣቸው ከለሮች እንደዚህ ትንሽ ሆቲውን ነገሮች ስለሆኑ እሱ ተመችቶኝ ነበር ተመችቶኛል የካሎጓቸው አንፃር ያለው ከለር ማለት ነው።
እሺ ዲዛይነሮች ለስኬች የተሰጣችሁን ሰዓት አጠናቃችኋል አሁን በቀጥታ ወደ ገበያ ሄዳችሁ የሚያስፈልጋችሁ ማቴሪያል ተገዛላችሁ ስለዚህ ሁላችሁም ተነሱ በርግጥ እኛ ሀገር በደንብ የምትፈልገውን አሁን ለምሳሌ ካለር ቶኖች አሉ ካለር ቶን በጣም ማተር ያደርጋል ስፔሻሊ በእንደዚህ አይነት በባንክ ዩኒፎርም ደረጃ ቢኮዝ በአገር አቀፍ ስለሆነ ያለው ባንኩ ለእያንዳንዱ በጣም ፐርፌክሽን ይጠይቃልና ብሉ የብሉ ዘሮች ሬድ የሬድ ዘሮች ምናምን ብለን ስንፈልግ በጣም ተቸግረን ነበርና ሁለት ልብስም ስለሆነ የተጠየቅነው ባሁኑ አስቸጋሪ ነበር ከለር መፈለግ ገበያ ውስጥ ትንሽ የከበደን ያንን ከለር ለማግኘት ገበያ ላይ በጣም ስቃይ ነው ያየነው ጭራሽ ማለት ብዙ አይነት ነው ብሉ ሲባል ብዙ ብሉ አይነቶች አሉ ግሬም ሲባል ብዙ አለና የትኛው መምረጥ እንዳለብን በጣም ከባድ ነበር እኛ ይሆናል ብለን ያሰብነው ጨርቅ አላገኘንም ተመሳሳይ ነገር ነው የማይመረጥ ኖርማሊ ያው ይረዳሉ ብዬ አስባለሁ ባለው ገበያ ሁኔታ ነው ሊሰራም ይችላልና ቶኖቹን ማግኔት ኢቭን የዛኛውን የነሱን ካለር ይዞ መሄድ ያስፈልጋል አሁን ውድድር ባይሆንና በግል ቢሰራ ሜቢ ሳምፕል ይዞ መሄድ ያስፈልጋልና ካለሩ ራሱን መምጣት አለበት አንዳንዴ እንደውም በጣም በማስ ይሰራ ልዩነት ይፈጥራል አንደኛው ጀርክ ካንደኛው ኢቭን ማምረቻ ድርጅቶች ሲለዩውላ ካለሮቹ ልዩነት ይኖረዋል እና ሻርፕ ያንን ካለር ነው ማግኔት የምችለው ብሎ ማሰብ የማይታሰብ ነገር ነው ግን ኦልሞስት ተቀራራቢ ካብራሩልን ነገር አንጻር ተቀራራቢ ሊሆን ይችላል ብዬ የገመትኩት ነገር ነው ይሄ መጣውትና ይሄን ይመስላል ገበያው በየአሰብኩትን ስኬች አርቄ ያው ወደ ገበያ ሄድን ጨርቅ ፍለጋ ያው ገበያ ላይ የተቸከርኩበት አንደኛ ያው ካለር መፈለጉ ላይ ተቸግሬ ነበር ግን ማለት ጊዜ መፍጨት ስለሌለብኝ የመሰለኝን ገዝቼ ነበር አንድ የገጠመኝ አልሸጥም ያለችኝ ሴትዮ ነበረችና በጣም የፈለኩት ካለርና ጨርቅ ነበር ግን በቃ ሰጥልሽም ብላይ በጣም በቃ ስመላለስ እሱን ጨርቅ ለማግኘት በጣም ተቸግሬ ነበር ያው እሱን የሚመስል ፈልጌ ያው እሱኑ ባይመስልም ትንሽ ከዛ ዝቅም ቢል ተናግንቼ ያው እንትን ብያለሁ አሁን እየተጠቀምኩበት ገበያው ላይ በጣም የጨርቅ ልዩነት አለ የዋጋ ልዩነት አለና ያው ሳምፕልም ይዘን ስላልሄድን በጣም ካለሩን ለመፈለግ በጣም አስቸጋሪ ነበርና እሱ ነው ትንሽ በጣም ብዙ አይነት ካለር ነው ያለው የሚመሳሰላል ከሌላ ጋር ስናስተያየው ደግሞ ይለያያልና እሱ በጣም ሰዓት የሚወስድ ነበር በጣም አስቸጋሪ ነበር
ከዋጋ አክቹሊ አልተገደብንም ግን ጨርቁን ማግኘት ኤግዛክትሊ በቃ አሪፍ የሚባለው ወይ በጣም ፐርፌክት የሚባለው ጨርቅ ለማግኘት አስቸግሮ ነበር እሱም በመፈለግ ላይ ሳለ በጣም ሰዓቱ ሄደ ዝናብም ነበር ታክሲ ማመለጠ በጣም ሰዓት ተጉላልተን ነበር እሱን አስተውሳለሁ ሌላው ቻሌንጅ ደግሞ የተሰጠን ሰዓት በጣም አጭር ሰዓት ነበር ለገበያ እና ሰዓቱ ማለት ሳላቅ እሄ የምን መለስበት ኮንትራክት ምናምንም በቃ ጥሎ ነደ ለምን በጣም ብዙ ቃ ነው ሁለት ልብስ ነው መንገዛውና ብዙ ስሯራት እኔ እንዴት አንድ ሰዓት ሁላ እንደሆነ በጣም ማለት ሳላስበው ጊዜን ጨርሼ አሳልፌ ነው ያው ተባብረን እዚ ተመልሰን ወርክሾፕ ላይ የመጣ ነውና የገበያው ቻሌንጅ እሱ ነበር ባንክ ውስጥ ሆነን ያየናቸው ከለሮችና ገበያ ላይ ያሉ ከለሮች ጭራሽ አይገናኙም እሱን ፍለጋ ስንዞር ሁላ አንዱ ጋር ስናገኝ ወይ ሲያንሰን ወይ ደግሞ ጠቆር ሲልብን በይበልጥ ያስቸገረው ግሬውና እንትን ብሉ ብላክ ነበርና ችግር ነበር እሱን ስንፈልግ መኪናም ልጦና ምን በትራንስፖርት ነበር የተመለስነው ቆርጥ ይጨርሻለሁ መስፋት ነው የሚቀረኝ ናው ይመጣል ፓተርኑ ኦሬዲ ስለተሰራ እንዳሰብኩት ሰራው ያው ብዙ ከለር ነው አራት ከለር ነው የተነገረንና እንዲሁ በሐሳብ ይሄዳል ስኬችም ላይ ሳረገው ይሄዳል ብዬ አስባለሁ ግን ልክ ሁሉም ሲገጣጠም ደሞ ሌላ መልክ ሊያመጣ ይችላልና አሁን ያሰብኩት የተወሰኑትን ሰርቼ እዚ ደሚዎቹ ላይ በማረክ ካለሮቹን ለማቀናጀት መሞክረው እስካሁን ግን አላቆም እንዴት እንደሚመጣ ሲገጣጠም ስኬች ላይ ያለው ነው እየሰራ ያለው ግን ምናልባት ከለር ነው እንጂ ያሳሰበኛለሁ ማለት ከለሩ ነው ያሳሰበኛለሁ ስለ ትንሽ ሰማያዊው ትንሽ ወጣ ያለ አይነት ስሜት እየተሰማኝ ነው
ግን ከዛ ውጪ ግን ስኬች ያደረኩትም ሙሉ ለሙሉ እየሰራሁ ነው። ይመጣል ብዬ አስባለሁ። ምክንያቱም እንደዚህ ወጣ ያለ ነገር ማሰብም አልችልምም አልፈልግም። ምክንያቱም ኮመን ነው ሸሚዝ ነው ሊሆን የሚችለው የወንዶች ሜቢ የሴቶች ላይ የተወሰነ የሴት ተች ላደርግ ይችላልው እንጂ ያን ያህል ከባድ ነው ብዬ አላስብም። ግን ማሳመሩና አዲስ ነገር ክሬት ማድረጉ ሜቢ ሊከብድ ይችላል እንጂ ያን ያህል እንደዚህ ፋንሲ ወጣ ያለ ነገር ምናምን ስላልሆነ ከባድ ይሆናል ብዬ አላስብም። እንደመምጣት ግን ዳኝነት ላይ ደግሞ የተሻለ ክሬት አድርጋል የተሻለ ክሬት አላደረክም የሚለው ሌላ ጉዳይ ነው። ግን እንደመምጣት ምንም የሚከብድ ነገር አለው ብዬ አላስብም። በቃ ወስኛለሁ ዲዛይኑ ላይና በቃ ስኬች ያረኩትን ስለሆነ የምሰራው ፓተርኑንም ጨርሻለሁ። አሁን የመጨረሻውን ቆርጫለሁ። ወደ መገጣጣም ነው የሚሄደው እና ያው ያሰብኩት እንደሚመጣልኝ ያው እርግጠኛ ነኝ።